እንደው ጋሽፍቄ ወጣት ይያለ ጎረምሳ ይያለ በጣም ተታመም ነበር እንዴ? ህመም ያጠቃ ነበር? አይኒ በሳ ነበር ማለት ነው። ሲድማ ኢትዮጵያ አካባቢ የምትገኝ አንድ ፋርማሲ በጣም በተራጋሚ ተመላለስ እንደነበር ነው የሰማሁትና አዎ ያኔ ፊልም ሲኒማ ገባ ነበር ስራም ከያስኮዲያ በ10 ሰዓት አንድ በህይወት የለም አሁን አብረን እንገባለን ደሞ አሁን ያየሁትም ሲኒማ ሲሆን ሲኒማ ኢትዮጵያ ማዘውተር ጀመርኩ ድጋሚ ለከዛ ጋር ያየሁት ነገር አለ እንዳልከው ፋርማሲስት ሌላ ፊልም አዎ መድኃኒት መግዛት ጀመርኩ አሁን መገዛቸው መድኃኒቶች እንዲ ፕሪስክራይብ ያልተደረጉ ማለት ሐኪም ያላዘዘልኝን መድኃኒቶች ነው መገዛውና በትርፍ ለበሸጠ በትርፍ ወላስ ገዛ አንዲት ዘይ ነበረች ልጅ ወድጃለሁ አላ ደሞ ዝም ብሎ አይደለም ለቁም ነገር ነው እኔና ወዲያው ስታት በቃ ለቁም ነገር ወደድካት እንደዚህ ይሆናል እንዴ ደጋግመን ተከታትዬ እሺ በኋላ እዛ መላለስ ነበር መድኃኒቶች ገዛ ነበር ከዛ በኋላ አሁን ምንም እንትን ሳትለኝ ስትቀር አቴንሽን አልሰጠች አው እኔ እኮ ምን አው መድኃኒት ይሄን ሁሉ መድኃኒት እኮ ቤቴ ሞላ እኮ መድኃኒት ሞላ መድኃኒት እነተም ቤቴ በዛ መድኃኒት እኔ እኮ ይሄን እዚህ መላለሰው ላንቺ ነው አልኳት አንድ ቀን ሳቀች ብዙም አትስቅም ሳቀለችና ዝም አለች ምንም አልመሰላት እንዴት ላድርግ ብዬ በኋላ አሁን ጓደኞቻ ገብቷቸዋል አሁንም ተገዛለ የገባ አሁንም እገባለሁ እና ከዛ ፊልምም እዛ ስገባ እዛ አስጠራታለሁ ሻይ ጠጪ ብሏት እዛ ጋር ያለችዋ ልጅ ምናምን ነው ከዛ በቃ ገለጽኩላት አንድ ቀን እንዲሁ ስደት ለወሬ ይመቻል ወደዛ እንዳልኩ ወደ አሜሪካ ወደ ስዊድን ለስራ ሄጄ ስመለስ እንደ ልባዴ ጎራልል ስል ፊት ለፊት የለችም በኋላ እንዳጋጣሚ ካሸረዋለች እሷ ጋር ሄድኩና ደህና ናችሁ አሜሪካ ሄደ ነበር ትለኛለች እሷ ደግሞ አስሬ አዎ ከዛ ለታወቀች አለባበስህን ነው አይታ ነው አይ መሰምታለች ውጪ ቤት ዋላ ውጪ ሄደ ነበር አሜሪካ አይደለም አዎ ደህና ናችሁ እንዴት ናችሁ ስራ እንዴት ነው አገሯ ማን ነው አዎ ሰላም ነው ምናምን ብዬ ተዝናንቼ በወራ መስዬ ቆምኩና አዎ ታዲያ ስራ እንዴት ነው ሰው ጎሏል እዚህ ጋር ዋላ አዎ ማን ማን ነች ያቺ ልጅ ናት የት ሄደች ነው መርካቶ የሚለውን ገና ካፎ አልጨረሰች ምን ይወጥች መርካቶ ዘዛፈር መርካቶ የት እንደሆነ አውቀዋል ቦታ አውቀዋል ሌላ ፋርማሲ ነው ፋርማሲው አዎ ሌላው የከነማ ቅርንጫፍ ዘይድ መርካቶ ብራንች አገኘዋት እሺ አቃኔ ድንሽ ቦታ አገኘው ማለት ነው ከአሜሪካ ተመለሰ መጣል ቦታ አገኘው ታዘነልኛኔ ዋጋ ከፈልካ? አዎ ዋጋ ከፈልኩ። እንዴት ወደ ትዳር አመራ? አስቲ ባለቤትንም አስተዋውቀን በዛው። የፋርማሲ ባለሙያ ናት። ያው እኔ ወደድኳት እኔው ጠየቅኩ ጥረትና ሙከራ ብርቱ ጥረትና ሙከራ አደረኩና ነው እንግዲህ የተገናኘ ነው። ከዛ በቃ ያው እህል ውሃ የሚባል ነገር አለ አይደል? በዚህ መሰረት ነው የተገናኘ ነው። ትዳር ጥያቄ አቀረብክ? የትዳር ጥያቄም ምላሽ አገኘ? በሰርጋችሁ ዕለት ቴዎድሮስ አደባባይ ላይ ለየት ያለ ትዕይንት እንደነበረ ነው የሰማሁትና ምን ነበር የተለየ ትዕይንት የተፈጠረበት ምክንያት? እንግዲህ እንዳልኩ ሚዜዎቼ የሙያ ባልደረቦቼ ናቸውም ያልሆኑም አሉ። ከሙያ ባልደረቦች እነማን ነበሩ? ከሙያ ባልደረቦቼ ዳግማዊ ፈይሳ እና ማን ነው አበበ ባልቻ ማን ነበር? እንደ ሚዜም እንደ ፕሮቶኮልም እንዳጃቢም እንደምንም ነበር አብ እና አለሙ ገብረአብ አለ እንደውም እሱ የመዳር ያህል ነው በጣም ጓደኛ የነበረ እና በጣም በቃ እሱ ሁኔታውን ፕሮግራሙን ያዳምቅ ነበር ከዛም አልፎ ተርፎ እና ከሙያዬ ውጪ አንድ ጓደኛ ያለ በጣም አሁንም ጓደኛዬ ነው የወንድም ያል ጓደኛዬ ነው እሱ የዩኒቨርሲቲ አስተማሪ ነው ዶክተር ታምራት ይባላል አንድ ደግሞ ውብሸት ይባላል በጣም ጥሩ ጓደኛዬ ነበር
እነዚህ ነበሩ ሚዜዎች ሚዜዎች ያው አንድ በህይወት የሌለ ሰው አሁን የለም እዚህ ሞያ ባለቤት ነበር ክፍለ እንግዳ ሰው የሚባል እሱ ሚዜ ሊሆን ሲል ልብሱ ተሰፍቶ ምን ብሎ ካለቀ በኋላ ወንድሙ ከውጪ መጥቶ እንትሊል ሆነ እሱ ሆነ ሚድረውና አንዱ ዳሪ እሱ ሆነና በቃ በዚህ ምክንያት ያን ለት አልተገኘልኝምና ሌላ ሰው ተተካ እና እንደዚህ ባለ ሁኔታ ነበር እንትል ያለው በቃ ፕሮግራሙን የሚያወጡት እነሱ ናቸው አለሙ በጣም ጎበዝ ነው በጣም ታለንትድ ነው ተመካከርንና በቴዎድሮስ አደባባይ በኩል እናልፋለን ሙሽራዋን ይዘን መናፈሻ ነው ምን ሄደው የመናፈሻውን ስነ ስርዓት ለመፈጸም ወደዛ ስንሄድ አሁን ትዛለን ተመካከርን ማለት ይሄን ያህል አመት ቴዎድሮስን ተጫውቼ የቴዎድሮስን ገጸ ባህሪ ተጫውቼ በዚህ አደባባይ ላይ ያኔ እንደዚህ አልሆነም አደባባዩ ምንም በቃ እንደው መሸትሸት ሲልም ሰው እንደዚህ ሽንቱንም ምንም እንትን ያረጋል ነበርና በጥሩ አልተያዘም ነበርና ይሄን አደባባይ ለምን አንድ ነገር አርገንበት አናልፍም ይሄን ያህል ዘመን ይሄን ቲያትር ተጫውቼ በሚል ሐሳብ መጣ አበባ ጽጌረዳ አበባ እንዳበረ ከሙሽራ ጋር ገብተን ታጅበን በስነ ስርዓት አደባባዩን እንደዚህ በክብ መኪናዎች ቆመው ከዛ ወርደን ታጅበን በሚዜዎቹ በአጃቢዎቹ አበባ አስቀምጬ ትንሽ መነባነብ ምናል ከቴዎድሮስ ላይ ከቴዎድሮስ ላይ አንድ ነበረች በጣም የምትሰማኝ እንትን በቴሌቪዥን ሁልጊዜ የምትቀርብ እንትን ነበረች ደሞም ያላንቺ የለኝና ድልም የተስፋ ጎህ ሳይሆን ከሞት ጋር ትግል ነውና ይላል ከዚህ ሌላ ትዝብት ረሺ ሳይነጋ እንዳስመሸሽብኝ ግዜና ትውልድ ይፍረደን ሳልነቃ እንዳስረፈድሽብኝ ይላል እና ትውልድ ይፍረደን ሳልነቃ እንዳስረፈድሽብኝ ሷንላሉ ሷንልና ተስፋ ባጣ ምድረ በዳ ሚል የመጨረሻው የቴዎድሮስ መጨረሻ እሷን ወዳታለው እሷን እሷ ላይ ነው ያለውና እሱን ትንሽ ይላል ተስፋ ባጣ ምድረ በዳ የአንድ ምነት ይሆናልዳ እና ትንፋሽ ያልሆነሽም ሆኘብሽ መራር መካሪ ሩቅ አሳቢ ቅርብ አዳሪ እውነት ላንቺ መች ተስፋናት ጉስቁል ልሳንሽ ነክሳሽ ክንድሽን ካዛለ ቅርስሽ መጠላለፍ ሲሆን ጣሽ ከእንግሊዝ የሞት አማልክት መተናነቅ ሲሆን ድርሻሽ መልመጥመጡ መሽቆጥቆጡ መስሎሽ ድንገት የሚያዋጣሽ የኔ እውነት ሆነብሽ ሽዳሽ እና ትንፋሽ ያልሆነሽ ሆኜብሽ መራር መካሪ ሩቅ አሳቢ ቅርብ አዳሪ እውነት ላንቺ መች ተስፋ ናት ጉስቁል ልሳንሽ ነክሳሽ ክንድሽን ካዛለ ቅርስሽ መጠላለፍ ሲሆን ጣሽ እና እንደዚህ ትንሽ ናት እና እሷን ብዬ ሰርጉ ላይ እኔ ራሴ በኖርኩ ያልኩት በኖር ያሰኛል እዛ በቃ ስሜት ስለሌሉ ሰዎቹ ያው የሙያ ባልደረቦቼ ስሜት ያዛቸው ብዙዎች አበበም አቤ በቃ ገብርዬም ነበረ እሱ እና በቃ ስሜታቸው ሌላ ነበረ እነሱም አብረው እንዴ ጋሽ ፍቄ አኩራፊ ነህ ይለዋል እውነት አኩራፊ ነህ አይ ታኮርፋለህ ማንም ሳያኮርፍ የለም ማንም ሳያኮርፍ የለም እንዴ አኮርፋለሁ ቀየማለሁ ግን ይቅር እላለሁ ወዲያው ትረሳለህ አዎ ተወዋለሁ አይ እየታወቀኝ ተወዋለሁ ምተወው ነገር አለ ምክንያቱም ዋጋ የለውም ምን ያረጋል ስንት ነገር የሚቀመጥበት ነገር ያለ ውስጥ ምን ያህል ጊዜ ደግሞ በዚህ ይቀጥላል ክፉ ነገር ማስቀመጥ ስንት ነገር ደግሞ አሁን ደግሞ ጊዜውም እንደዚህ እየተለወጠ ሲመጣ እንዴ እድሜህ እየጨመረ ሲመጣ ምናምን ምን ያረጋል ቶሎ ወደ እኔ ፈገግታ ወዳለሁ ፍቅር ወዳለሁ ፍቅር ይገዛኛል በቃ ቶሎ ወደዛ ቶሎ ገብቶ በሰላም መጫወት በሰላም እንትን ነው የምፈልገው እንጂ እንትን ነው ምንድነው መሰለኛ ብዙ ጊዜ ያኔ መድረክ ከመድረክ ኋላ ሜካፕ ስናረግ እንደዚህ ብዙ ጊዜ እንዘፍናለን እንጫወታለን እና የኔ ቢጤዎች አሉ እንደዚህ የሚዘፍኑ አብረው የማይችሉ ዝም ይላሉ እኛ ዝም ብለን ዘፋኝም ሳንሆን ምን ዘፍነው አሁን ለምሳሌ ሱራፌል ምልህ ባለሙያ በጣም ጎበዝ ዘፋኝ ጥሩ ድምጽ አለው
ያንጎራጉራል በጣም የግጥም ዘፈንም ይጽፋል በጣም ድርሰትም ይጽፋል በጣም ጎበዝ የድሮ ዘፈኖች አብረን ዘፍናለን እኔ ደግሞ የዘመኑ ዘፈኖች አይደለም ዘፈነው ማለት የነበረው ዘመን እናንተ የነበራችሁበት ዘመን ሳይሆን የድሮቹ የቀለሞቹ ወደ ኋላ ይሄድን ነው ዘፈነው እንጥላ ሁለን እንዳልኩ የነ ቀድሜ ዘረዘርኩልን ታዋቂ ዘፋኞች ማለትና የነ ተፈራ ካሳ አሁን ግርማ ተፈራ በጣም ቆንጆ አርጎ ይጫወታቸዋል አይደል ያባቱን አዎ ያባቱን ጨዋታዎች እንዴት አርጎ እኔ አሁን የሱን ጨዋታ ሲጫወት እኔ ደስ አይለኝም ማለት ግርማ እንዴት አሳምሮ ይጫወታል ማለት እና ተዘራ ኃይለ ሚካኤል ራሱ እንዴት አይነት ሜሎዲዎች ነበሩትም በቃ ሙዚቃዎቹ ደስ የሚሉት ምናምን አሁን የተፈራ ካሳ ደስ ይለኛል አዚሜ ሲዲዮን ሰጥቶኛል ግርማ እንደውም መጥቶ እንዴት ብላዚ ማስቲ አበላሽውት ምን ላድርግ እኔ ምን ላድርግ ስሜት ስላለኝ ነው ምናምን አልኩት እና ግዴለም ባሳብ ካንቺ ጋር ነኝ በውን ነው ያጣሁሽ እሩክ ስለሆንሽብኝ ቀኑን አላውቀውም መቼ ትመጫለሽ ናፍቆትሽ ዘፈን የሚለው ዘፈን አለና ባሳብ ካንቺ ጋር ነኝ ጥይት ከርሜላ የሚል ጨዋታ ነውና አሁን ግርማ እንዴት አርጎ ይጫወታል ግን አንተም በጣም ጥሩ ይጫወትከው እንዴ አይቶኝ እኔ በእውነት እንደውም አንተ በትበረታ ኖሮ እኮ ያው ከድምጻዊነቱ ደሞ በዛው ወቅት እኮ እኔ በጣም የገረመኝ እንደውም ወደ ትወናው ከመግባት በፊት ሙዚቃ ላይ ወይ ማንጎራጎሩ ላይ ነበር እንደውም ቅድሚያ የምትሰጠው የነበረውና ያው በቅርብም የሰማህም እንደው በጨዋታ መሃል ታዚም አለ እና ያኔ ደሞ ሁለገባዊነትም ነበር ተወዛወዛለ እዚጋ ተወዛጅ ተሆናለ እዚጋ በደምጽ ትሞክራለ እዛጋ ቲያትር ትሰራለ እንደዚህ ነገሮች ነበሩና ዓለም ገፋ ብለ ዓለም ሄደ ራሱ ይገርመኛል ለኔ እንግዲህ ይሄኛው ነገር አለቀበ በቃ ይሄኛው አየለ እና ደሞ ነገሮች ፊልሞች ማየት ሲጀምር ኤሌመንተሪ አንደኛ ደረጃ ትምህርት ከእንትን ውስጥ የነበርኩ ጊዜ አንደኛ ደረጃ ትምህርት ቤት በመማርበት ጊዜ አንድ ልጅ ያወራልኝ ነበር ስለ ፊልም አሁን ፊልሞች ያወራልኛል ምክንያቱም አባቱ የአምባሳደር ሲኒማ ቤት ባለቤት ነበሩ አምባሳደር የግለሰብ ቤት ነበር አንድ አቶ ጆርጅ የሚባሉ ሰውዬ ባለቤት መሆን ይመስለኛል ወይ ማኔጀር በማኔጀርና በባለቤት መሃል አሁን በዛ ዘመን እኔ እንትን በቃ ሳቸው ነበሩና እሱ ደግሞ እንደልቡ ፊልም ያይ ነበር አሁን እኮ በህይወታል ልጅ ጓደኛዬ ነበርና እሱ ፊልም ማየት አጋጣሚ ስለነበረው ያን የድሮ ፊልሞች እነዚህ ክላሲካል ፊልሞችና የድሮ ፊልሞች ነበሩና የቴክሳስ ፊልሞች ጃንጎ ዲጃንጎ ምናምን ነገር እንደዚህ ሽጉጥ ወጥቶ እንትን በሚልበት ጊዜ ሻቦላ ፊልሞች ምናምን እንደዚህ ያወራልኛል እንደ ጉድ ያወራልኛል እረፍት ወተን እሱ ፊልም ሲያወራልኝ ተማሪ በሙሉ ገብቶ ያልገባንበት ጊዜ አለና አስተማሪ እዛው ቅሩ ያለን ጊዜ አለና ከነ ሙዚቃው ነው የሚያወራልኝ እስክንድር ጆርጅ ይባላል እና ከነ ሙዚቃው ጋጋጋጋ ማለትና እንትኑ ይመጣል ሪካርዶ ሞንታልባን በዛ በኩል ይመጣል ይለኛል እና ጩቤ ይዟል በኋላ ሬዲ እንዲያኑ ከኋላ ሆኖ ጋጋጋጋ ምናምን ይላል እና እንዴት አይኔ ፈጦ እንደማይ እንዴት ጸጉሬ ሁሉ እንደሚቆም አስበውና ያኔ ጸጉሩም ነበር እንዴ ጸጉሩም ነበረቻ ያኔ ጸጉሩ ነበረቻ አገኘኝ